ይክረሜ። እውነት ነው፣ እውነት ነው። ችግር የለም፣ እኔ ራሴ ይዤ እሄዳለሁ። በጣም አመሰግናለሁ። ያው ቡናችን እየተዘጋጀ ነው። በጣም ነው የሚያምረው። ቴንክ ዩ። እባካችሁ ቁጭ በሉ። እናመሰግናለን። እንኳን በሰላም መጣሽ። ወደ እንግዲህ ቤትሽ በጣም ነው የሚያምረው ክራሜ። በጣም ነው ደስ የሚለው። በጣም እንደገባ አይደለ? ተደመምኩ። ከኋላ ደግሞ እንደምታዩት ታጅብ ያለ በከባዱ ነው የታጀብኩት። የሚገርመው ነገር ሌላ ቦታ ስንሄድ አንዱ ትልቁ ይሄ ሴታፕ በጣም ደስ ይል እና መሀል ላይ ጠረጴዛ ይዘጋጃላል፣ ግን የተቀረበው ነው ይሄ። እንደመጣንበት ቦታ እንደ ሙያው ነው የሚሆነው አይደል? አውቶሞቲቭ ላይ በብዛት እንደ አይነት ነገሮች ይኖራሉ። እዚህ ጋር አካባቢ የተጠቀምሽባቸው ነገሮች በጣም ደስ ይላሉ እና እንደ መገልገያም ነው፣ ግን በዛው ደግሞ ትልቅ መልእክትም እያስተላለፍሽበት ነው። በጣም ነው የሚያምረው። በጣም አመሰግናለሁ። እንኳን ደህና መጣችሁ እናንተም። እኔ የምለው ሰርግ እና ምላሽ ነው የምትሄዱት እናንተ? አበሻ ቀሚስ ነበር እኛ ቦታ ላይ ነው ያልጠበቅኳቸውም ነበር። ለነገሩ እንዴት ቱታ ለብሳችሁ ምን መጣ ነበር ይመጡ ነበር የራሳችሁን የመሰለኝ ነበር እንዴት አሰበው? አዎ። ስለዚህ እኛ ደግሞ በአሉ ብለናል። ያው ጠንካራ ያለ አይደል ስራችን? ያው የጠንካራ ስራ ደግሞ መገለጫው ያው ቱታ ነው። ስለዚህ አስለብሳቸዋለሁ እኔ። ደስ ይለናል። ይቻላል። ሰጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1445ኛው ዓመተ ሂጅራ የኢድ አልአድሃ በዓል አደረሳችሁ። በዚሁ አጋጣሚ በመላ ዓለም የምትገኙ የእስልምና እምነት ተከታዮች የሀጅ ስነ ስርዓት የምታደርጉ እንግዲህ የምታደርጉት የሀጅ ስነ ስርዓት የኢባዳ እንደገና ደግሞ የሰላም እንዲሆንላችሁ ያው ኢክራም አውቶሞቲቭ በእንግዶችም እንዲሁም በሀገሬ ቲቪ ስም እመኛለሁ። እዚህም ሀገር ውስጥ ያላችሁ መላ የእስልምና ተከታይ እንኳን ለ1445ኛው ኢድ አልአድሃ በዓል አደረሳችሁ። በእውነት እንኳን አብሮ አደረሰን። እሷን ብትወጣና አንቺን እኔን ብቻ ብንመጣ ደስ ይለኛል። በጣም በጣም እጅግ በጣም ደስ ይላል። በእውነት እንኳን አደረሳችሁ። ለመላው የእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ ማለት እንወዳለን። ወደ ፈተና አዎ፣ እንዴ ያልኩ ነው ያስረሳሽ። ታዲያ እና ታዲያ ቱታ ለብሳችሁ በስነ ስርዓት እንግዲህ ወደ ተዘጋጀላችሁ ቻሌንጅ ነው የምታመሩት። ምን አይነት ቻሌንጅ ነው የሚለውን እንግዲህ እንደዚህ በጣም ቆንጆ ቆንጆ መኪኖች ናቸው እኛ ጋር ያው የሚመጡት። እነሱን መኪኖች ብዙ ነገር የምንሰጣችሁን ቻሌንጅ ያው አብራችሁ እንግዲህ ከተመልካቾች ፊት ስራዬንም እንግዲህ ኤክሰርሳይዝ እያደረግሽ በዛው ኢንተረስቱም ካለሽ እንግዲህ ወደ አውቶሞቲቭ። አይታወቅም እኮ የሰው ወዴት እንደምትገኝ አንዳንዴ አይታወቅም፣ እና አንድ የጠፋብኝ መክሊት አለ። ይሄ ሊሆን ይችል ይሆን ብዬ አሰብኩኝ። መልካም በዓል ይሁንላችሁ፣ እንዲሁም ደግሞ መልካም መዝናኛ ይሁንላችሁ። በያላችሁበት ሆናችሁ እንግዲህ ይህንን ልዩ የበዓል ዝግጅታችንን እየተከታተላችሁ ጥሩ በዓል እንዲሆንላችሁ ከወዲሁ እንመኛለን። እኛ ወደ ፈተናችን እንሄዳለን። ዳኞች ናቸው ዛሬ ኢክራምና ተመልካቾቻችን ዳኞች ናቸው እንግዲህ አሳያችኋለሁ። የጠፋብኝን መክሊት አገኛለሁ። መልካም መዝናኛ። እርግጠኛ ነኝ መልስ እንገናኛለን። ጥሩ ተመልካቾቻችን፣ የኢድ አልአድሃ ፕሮግራም እንደቀጠለ ነው። በኢክራም አውቶሞቲቭ ውስጥ ማለት ነው። ኢንሳይድ ነው ዛሬ እንግዲህ ኢክራም አውቶሞቲቭ። ስለዚህ አንቺ ነሽ ዛሬ የቻሌንጅ የሚሰጥሽ ማለት ነው። እንግዲህ ጎማ ትፈቻለሽ ከዛ በኋላ ደግሞ እናይሻለን። ጎሽ እንደ ጥሩ ነገር ነው የሰጠሽ። ለመሰልሽ ጋቢ በጣም ብዙ ጊዜ የምንጨቃጨቅበት ቤት ውስጥ ማለት ነው። እኔም ባልጋ የሚጨቃጨቅበት ችግር ነው። ጎማ ገባች፣ ተረክ አረገች፣ ሌላውን ተወጣው ነው። ሌላውን ነገር ጎማ ሲተኛ ትደውለና የት ነው ያለሁት ነው
መቀየር እዛው እንግዲህ መቀየር ሲቻል ማለት ነው። አሁን ስለዚህ ታያዋለሽ። አይ በነገራችን ላይ ክራም የጥሩ ፈተና ነው የሰጠሽኝ። እኔ ጥርሴን የነቀልኩበት ነው ጎማ መፍታት። ጎማ መፍታት ግን የባል ቀን አልፈታ የበዓል ቀን አትፈችም። ዛሬ ያው ትፈቻለሽ። ይሄ ነው መፍቻው። ክሪክ ራሱን እንዴት ማስገባት እንዳለብሽ እንትን ትያለሽ። ግን አሁን አይደለም፣ ይሄንን እንትን እንልሻለን ያው ከየት ትደረጊያለሽ? አግዙኝ እስቲ በሞራል። እሺ ተንበርክኮ ነው ቁጭ ተብሊት። ስንት ቁጥር ነው? ራስ ፈልጊው። አይዞሽ እሱን የምንፈትነዋለን። እሺ እኔ ለአንተ ጊዜ እንዲህ ነኝ። በይ ምንም ለአንተ ጊዜ ብሎ ነገር የለም። ዛሬ መፈታተኛ ነው። ግን አሁን ምን ታደርጋለሽ መሰለሽ? ቆይ ቆንጆ እኔ አግዝሻለሁ። እኔ ያለው እንዴት አድርጊና እንዲህ ማለት ትችያለሽ? አቅም ከሌለሽ የለም። አቅሙ ሀሳብ አለ በተግባር። እሺ አሁን እንደሱ ሞክሪና እምቢ ካለሽ ቀስ አድርገሽ ዘለል ዘለል እያልሽ ነው ታዲያ እያጫወትሽ። ኪሎ የማልቻለውን ቆይ ለምን አልቀይርም? ይሄ እንድቀይር እስኪ ቀይር። እሺ እስኪ ቆይ ቆይ። ኖ ኖ እሱ ራሱ ነው ራሱ ነው። እንትኑ ቤት ይሄኛው ነው። ይሄ ነው ነው ይሄ ነው። በቃ ራሱ በቃ አሁን ብቻ አፋችሁን ያዙ ለመደናል። ረወሬ ቆይ ነጭ ላም የሚባለውን ዛሬ ታዩታላችሁ። ይህን ያህል በልቼ አላውቅም። እንዴ በእኔም ክብደት ይሄ በጣም እስኪ ልሞክረው። ጠንካራው ነው። እስኪ እኔ ልሞክር ቻሌንጁ ውስጥ ልቀላቀልና ሌላ ጊዜ ይኸውልሽ እንዴት ታስገቢና እንዲህ ነው ይኸውልሽ። አይሽ ይኸውልሽ ይሄ ነው። ግን ሙሉ ለሙሉ አጨረሽው። ለምን አይደለም ታላልይና ከዛ ክሪ አይቺ ሞክር ታስገቢያለሽ። እቺ ሞክርልኝ። የትኛው እቺ? አሁንም ቢያለችኝ ይሄንን አሁን ይሄኛውን እንዴት ታደርጊያለሽ? ዘ ክራም ባለችው ዘዴ ላይ ትሞክሪያለሽ። የለም ቆይ ደደ እንጂ በቃ እኔ ልጨርስ። ጨርሽሽ ግን አይጨረስም እኮ ትንሽ አላልተሽ ክሪክ ነው የምታስገቢው። ልክ ነኝ አይደል? አዎ አዎ። እንደሱ ነው መሆን ያለበት። መጀመሪያ ሙሉ ሙሉ ከጨረሽው ከባ አራታ ይሄው ልሽ እዛኛው ጋር ደገፋ አድርጊው። ተይ እኔን አትጥሪኝ። ሌላ ጊዜ ጎማ ሲተኛ አዎ። እስቲ ጎበዝ። አዎ በቃ በቃ በቃ። አሁን ሁለት ቀረ። እስቲ በያ እንዳለ አንድ ሁለት። ሞራል ሞራል ሞራል። እስኪ እምቢ ካላችሁ አንዲ አረማል ሙሉ ሙሉ ግን ዳጨረስኩ አልጨረስኩ። እስቲ ተው አንተ። እሱም ያለቀ ነው። ጨርሻለሁ ጨርሻለሁ። ኢክራም ይሄ ዋው። አይ ጥሩ አይደል? ስለዚህ ጎማ አስገቢያ ታስገባ። እሺ ክሪክ እ ዋናው እሱ ነው። እንድትወልቅልኝ ስለምፈልገው እኮ ነው። የት ላይ ነው የሚቀመጠው? የት ጋር ነው የሚቀመጠው? ወደዚህ ነው የሚገባው። የት ላይ ነው የሚቀመጠው? መግባቱን ብቻ ነው። ቆይ ቆይ ዝም በሉ እኔ ያሳያቸዋለሁ። እሺ ለኔ ተውት። የት ነው? እኔ እንጃ አላውቅም። እኔ ምንም አላውቅም። ተሰውሯል መሰለኝ ይሄ ነገር። ፈልጊ እስኪ። እዚህ ጋር ይመስለኛል ብረቷ ላይ። የትኛዋ ብረት? አግዳሚዋ። እስኪ ይኸውልኝ ብረት ላይ ነው። ትክክል ነው። ስለዚህ ይሄንን ቦታ አስተካክለሽ አራት ጂ ወረዛ ራክሽ። ይሄ ነገር ምንድን ነው? አጣጣ ኮምፓስ ነው። ኮምፓስ እየሳትሽ ነው። ግን እስካሁን ዜሮ እንደሆነ ያዥልኝ። አይ አይደል፣ እኔ ብዙ ጊዜ ጎማ ላይ እንደዚህ ነው እንትን ብለው እንዲታይቺ እ ጠይቂ ፈቀደሽ እ ወብስ እስቲ አሁን ባያንሽ ውስጥ እሺ። አሁን ዋናው እሱ ነው። አሸነፈች። መውደቅ መውደቅ ግን ያዳላሽ። አሸነፈች። ለመሰለሽ እንደዚህ ነው ግን የሚነሳው? አዎ። ቆይ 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 ዲ እኮ ያው ታመጥና በደምስ። አዎ ወደ ላይ። አዎ እሺ። ደሞ እንደዚህ እንደዚህ ነው። አዎ እሺ። የጉርጓዶ አረኩት አይደል? ታዲያ ዋው። እስቲ አን እያባበልክ ነው አየህ? አይ በጣም ዘመናዊ እንትን ነው። በጣም በጣም
እንደዚህ ማዞር ምናምን ምን ይከታ ነገር እሺ ብለው ማን ነው ቆይ ماشي አሁን ማንድ አሁን መነሳት አለ መነሳቱን በምድር የምታቂው ይሁን ስንጠለጠለኩ ጎሞ ተንጠለጠለ ትንሽ ቀራራው አራ አልጨረሽም ታይ ቀስ በመላ ነው ماشي በመላ በሰበብ እንጂ ዝም ብሎ አይደለም ቆመ እንደማውራት መስለሃል አንተ አንዴማ እንዴ ተፈተንኩኮ እስከዚህ ድሜ በላውት ምግብ ነው ያጣው ዛሬ በቃ አሁን በቃ እሺ እዚ አለቀቀ አለቀቀ አመረ አሁን ቀስ አሁንም አንዴ ቀስ ያሽ ራሳቂ አንዴ በቃ ሻው በቃ በቃ እሺ እሺ ስለዚህ ይሄው ቀጣይ ወድን ነው እህ አነሳው ምን ቆል ስራይክራ አቤት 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 አለ ስራ በቃ ሲዮ ግን አይ ማንሳቱ ጎበዝ ነሽ እሺ ግን መደበኛ ነገር ሲደረግ ማለት ነው አይደል ጎማ ሲቀየር የኳላ ታቆ መግባት አለበት አይደል መኪናው እንዳይሸራተት እንዳይወጣ ስለዚህ እሱን አለማድረግሽ ኤክስ ነው ምን ሌቭል ቦታ ላይ ስለሆነ ሌቭል ቦታ ነው አይደል ታግዝልሻለሽ ግን ይክራ በደንብ ሌቭል ቦታ ላይ ነው የት ይሄዳል ወዴት ይሸራተታል ወዴትም አይደለም ነው የተባይደው እንቁለት ላይ አይደለም ዳገት ላይ ስለዚህ አንተ ከፊት ቆመሃል አንተ ራስህ አለ እንደጋር ስለዚህ ይያዛል ማለት ከላካይ መቶ በመቶ ነው የሰጠውሽ በቃ ስለዚህ መቶ በመቶ ታገኛ አገኘሽ ተጠናቋል ስለዚህ ይሄ ለምንድን ነው የሚጠቅመው ይማ በቃ መስቀያ ነው መስቀያ ኢን ኬዝ ኤኒቲንግ እንትን ቢያለው ስለዚህ ሰፖርት ያደርጋል ይደግፈዋል ማለት ነው ግዴታ እዚህ ጋር ነው እንትን እሱም ራሱ እንትን አለው ያው እንግዲህ ኢንጂነር ናት እሷ ኢንጂነር ዘውቱ ትባላለች ከፍት ብላ መቅጠም ምናምን ትግሪ ያው ሜካኒካል ኢንጂነሪንግ ነው የተመረቀችው ግን እንደሚታየው ቀላል አይደለም እንዴ በጣም ከባድ አዎ ጉልበት ይፈልጋል ብለሃት ፈልጋል በብዛት እኔ በተለይ የተሰማራሁበት ምንድነው የመኪናው አካል ነው እኔ በጣም እዚህ ሀገርም ወደ ገበያም ስመጣ የመኪና አካል ላይ የሚሰሩ ማንም የለም እኔ ብቻ ነኝ ያለሁት የመኪና አካል ማስዋብ በቀዘለ ነው ስፔሻላይዝድ ማረግ ማለት አሁን ይሄ ምን ይታያል እዚህ ላይ እስኪ አሁን አንተ ልፈትን እስኪ እንደው እስኪ እዚህ አካል ላይ አሁን ምን ይታያል አሁን አንድ ዳርማቶሎጂስት መቼም የቆዳችን ምን በምን እንደተጎዳ ምን እንደሆነ በጣም የሆነ ነገር ያቃል ያቃል እስኪ እዚህ አካል ላይ ምን ይታያል ልፈትንልሽ ነው አይዞሽ እሺ እስኪ ምን ይታያል ምን ምን ያው ምንም የሚታየኝ ነገር የለም ምንም አይታየኝ እኔ እንጃ በጣም የተጎሳቆለ የመኪና አካል ነው አሁን ይሄ ለምን በእውነት ምንም እስኪ አሁን እቺ ቀላል ስራች አታለ እሺ ትታዋት ሌላ ምን ይታያል እሺ እዚ ጋር ሁን አሁን እዚ ጋር ተካሁን እዚ ጋር ሁን ምን ይታያል ፈራ አረክራሜ ምንም ላይ አልችልም ይሄን አሁን ስለነገርሽ ላቆች አላ በጣም ይታይ ነገር ነው ሷም ይታያል ሌላስ ሌላ ምንም ንጹህ ነው ለኔ አሁን እዚ ላይ ይታይም ሆነ እንደዚህ አዙሪት ሆነ ነገር እንደዚህ አዎ እዚ የዞራ የዞራ ነው ነው ተሽከረከረ ነገር ተጫጫረ የሚመስል ይሄ ምን ይመስል ታውል ስክራች ይባላል ይሄ አሁን በፎጣ እንደዚህ በሚያጥበት ሰዓት የሚፈጠር ስክራች ነው አሁን ይሄ መኪና ውበት በጣም የሚቀንስ ነው ማለት እንደዚህ ነው አዎ አይሻሊ በጣም ሌላ በጣም ብዙ እኛ መናያቸው ደሞ ሌላች ችግሮች አሉ የመኪናው ፌድ ማረክ ከፀሐይ የመጡ ብዙ ግን አሁን በጣም የሚታየው ነገር ነው እንዴ ግን አሁን ካልሽም በኋላ በደንብ ያስታውቃል እዚህ ጋር ምሽከረ አሁን በደንብ አሁን እኔ አይኔን ያመኛል ሁሉም ሲሄድ መኪና ሲቆም ከመብራት ላይ ራሱ ወይኔ እኔ መሰለ መኪና እንደዚህ ስል ነው ሙሉ እሺ ለምሳሌ አሁን እዚህ ሄድ ላምፕ ላይ ምን ታያለህ ያው ሄድ ላምፕ ላይ ምን ታያለህ ይሄ እለን መቆሸሽ ነገር እንዳለ ነው ማለት ወይ ይዋል ይሄ እንደዚህ አሁን ይሄ ሄድ ላምፕ ሪስቶር ይባላል እዚህ ላይ መስራት እንችላለን ሄድ ላምፕ ሪስቶር እናደርጋለን አሁን ይሄ መኪና በጣም ውድ ነው የመኪናው መብራት ከሚገዛ አዲስ ሪስቶር ይደረጋል በጣም እንደ አዲስ ነው የሚመጣው ከውጭ ላይ ያለው ንጹህ ይሆናል ማለት ነው እና አሁን እዚህም ላይ ያለ ስክራች እንደገና ደግሞ የመኪናው ፌድ ማርክ ብዙ ምን አውራቸው ነገሮች አሉኛ እንደ ባለሙያ ማውራት ይችላል ማለት ነውና
እንደዚህ አይነት ነገሮች ችግር እንዳይፈጠር ከተፈጠረ በኋላስ እንዴት ፕሮቴክት መደረግ አለባቸው ነው የኔ በዋናነት። እንደዚህ መካኒካል ላይ አይደለም ይሄ የመኪናው አካል ላይ ነው በቃ። ስለዚህ አንድ የቆዳ ስፔሻሊስት ቆዳን አይቶ እንደሚያየው ሁሉ አንቺ መኪናውን አይተሽ ይሄ መኪና አው ለምሳሌ በዱቄት ሳሙና በፈሳሽ ሳሙና የሚጎዱ መኪኖች አሉ። አሁን ምናያቸው ነገሮች በእምነት እንዴት ነው አሁን ለምሳሌኛ ጥሩ ነገር ራሳችንን በደንብ ቆዳችን ተንከባክበን የሚመጣው ጤት አለ አይደል? አባበላል ሊሆን ይችላል በመናምን አለ አይደል? አንድ አራስ ታርሳ ስትወጣ እንዴት ነው የምታምረው? ከአገር ውጭ ወተባ የምትመጣበት ልክ እንደዛ መኪናው ነው እናየዋለን እኛ ማለት ነው። እንደዚህ በቃ በደንብ በጣም ይገርማል። የጎማ የመጨረሻ ምን ሆነ? ጎማሽ መጨረሻማ ፍቹ እንጂ እስቲ እንግዲህ እስቲ እሱ ወድቋል ማለት ነው። ይሄን ስላላወቀ ስላላወቀ ወድቃል። አንድ ፈታ ዛሬ በብዙ ነገር እያሸነፍኩ ተባበራችሁብኝ ግን አሁን ማይ የተፈታን ነገር አሁን እንደዚህ ታስተምመዋለሽ? አዎ አለቅ እንደዚህ ነገር ነው ቶሎ። እሺ ስንት ቾኮላ አለ? አንቺስ ከዚህ ይወጣል እንዴ? ያ አይ እንግዲህ አንድ እንግዲህ ይሄን እንዲህ ነው የምትፈታው አይደል? እንደዚህ ትፈታለህ? እሺ በጣም ቀላል ነው። አቤት አቤት ታዬ ከስተመር አናቆምም ፈጣነን ስንሰራ ከስተመር አናቆምም። አራራራራራ እንዳለሽ አሁን እሱ እሱ መፍጠሽ ፈታሹ ከዛስ በኋላ ነው ይሄን ጎማውን አነሳው። እስቲ እናየዋለን አይደል? ዋናው እሱ ጥፍር ሲጀምር ግን ጥፍር እሺ የጥፍር ነገር ታይ በኋላ ደሞ ጥፍሬን ተቆረጥኩ ያልኩ እኮ በኋላ አዎ በራሱ ይዞልሽ ይመጣል። አሁን በነገራችን ላይ እንደዚህ አይነት ነገር ሲሰሩ ይሄ የወገብ ህመም ምናምን እንዳይፈጠሩ ምንድነው አቀማመጣ ይሄ እንት መደረግ ምናምን አለበት ወይስ ምንም ችግር የለውም? አዎ ይሄ በጣም ቀላል ነገር ቀላል ነገር ስለሆነ ብዙ ምን ተናገረ ያው በጥንቃቄ የጋራጅ ሴፍቲ የሚባል አለ። ያው ሴፍቲ እንግዲህ ማንኛውም ባለሙያ ሴፍቲ ጠብቆ ኢቨን እንዳይከሰት አደጋም እንዳይፈጠርበት በመኪናው ላይ በሚሰሩበት ሰዓት በተለይ መካኒካል ነገሮች ኢቨን እኛም የመኪና አካል በምንሰራበት ሰዓት ሴፍቲ መጠበቅ ያው ግዴታ ነው። ማንኛውም እስቲ አሁን ፈተሻል ጎማውን ታወጣዋለህ? እስቲ እንዴት ነው የምታወጣው? ቆያ ምን እየተሰጠኝ ነው መመሪያ ማውጣ ጎማው? አረ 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 ተይ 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 ሌላ ብሎናል እንዴ አልተፈታ እንዴ? እንዴት ነው ቆይ ኢክራሚ ምንም እንዳታገዣት ይሄንማ አሸነፈች አይባልሽ በእውነት እንደምንም ብዬ በጸሎትም ቦታ አይ ቤታ ቤት እንደሱ አያዝመረ ገረበለ ናንተ ረብ ናውዲ እንደሱ ባይደረግም በጣም ቀላል ነገር ነው። ቀላል ነገር ነው። አንገጫቹ አጫውቹ እሺ ያኩርፎ ላይ ጫወት ምክራ ያኮረፈ ጎማ ይሄው ራያ አይሽ አይህ እንዴት ነው የማይጫወት? በብልሃት ነው ዝም ብሎ አይወጣ በብልሃት እየሰራ አይደለ? ስለዚህ አሽከርክሪ ነው አይደል? ሄይ ሮስ ሄይ